እሺ ውድ ተመልካቾች በዚህ አዲስ ፕሌሊስት ደግሞ ወደ ጃቫ ኤፌክስ እንሄዳለን ጃቫ ኤፌክስን እያንዳንዱን ኮንትሮለር እንዴት እንጠቀማለን እንዴት ጃቫ ኤፌክስ ፓወርድ የሆነ አፕሊኬሽኖችን እንሰራለን የሚለው ነው ከዛ በማስቀደም ግን ስትኒሽ ለጃቫ ኤፌክስ ሂስትሪ ብዙን ጊዜ የማትስ ተማሪዎች ሂስትሪን ሪኮመንድ አያደርጉም ወይም አይመቻቸውም ነገር ግን ሂስትሪ በጣም ኤሰንሻል የሆነ ነገር ለወደፊቱን እና ያለፈውን ነገር ተምረን አዲስ ነገር ለመፍጠር የምንደረደርበት ትልቅ ቱላችን ነው ማለት ነው ሂስትሪ ስለዚህ ትንሽ አባት ስለ ጃቫ ኢፌክስ አመጣጡን እና ከዚህ በኋላ የሚሆነው ነገር ምንድን ነው የሚለውን ነገር በጭሩ ልንገራችሁና በቀጣይ ቪዲዮ ደግሞ ወደ ጃቫ ኤፌክስ እንሄዳለን ማለት ነው ምሮ ጃቫ ኤፌክስ ጃቫ ኤፌክስ የጆዋይ ቱል ነው ይሄ ማለት ልክ አሁን የምናየው ፓወርፖንት የተሰራው እንደዚህ ጎዋይ ወይም ጁይ በሚባለው አፕሊኬሽኖች ዲቨሎፕመንት ነው ምንድን ነው ጃቫ ዋን ፖንት የመጀመሪያው ሪሊዝድ ሲደረግ አብስትራክት ዊንዶ ቱልኪት ወይም ደግሞ ኤብሊቲ የሚባል ለቤዚክ ጎዋይ ዲቨሎፕመንት የሚሆን ላይብራሪ ነበረው ይሄ ኤብሊቲ ላይብራሪ ዩዘር ኢንተርፌሶችን ክሬት የሚያደርገው በናቲቭ ጉዋይ ቱልኪት ፎር ኢች ታርጌት ፕላትፎርም ነው ለምሳሌ ለዊንዶውስ ስንሰራ በጃቫ ተጠቅመን አንድ አይነት ኮድ ነው ነገር ግን ልክ የተሰራው ሶፍትዌር ራን ሲያደርግ የዊንዶስ ዊንዶስን ፍሬሞች የዊንዶውስን በተኖች የዊንዶስን ቴክስት ፊልዶችን ይዞ ነበር የሚመጣው ለሊኒክስም ከሆነ ልክ እንደ ሊኒክስ አይነት በሊኒክስ መሰረት የተሰራ ነው ስለዚህ አንዴ ከጻፍን በኋላ ያን ኮድ ተለያዩ ኦፕሬቲንግ ስተሞች ላይ ራም በምናደርግበት ወቅት የተለያየ ቢሄቪየር ያሳይ ነበረ ስለዚህ ሉክ ንድ ፊል የሚባለው ነገር ለእያንዳንዱ ታርጌት ነበረ ለእያንዳንዱ ታርጌት ፕላትፎርም የተለያየ ነበር የሚሆነው ለዚህ ይህ ነገር ግን የተለያዩ አይነች ኤክስፔሪንሶችን እያመጣ ስለሆነ ፕሮግራመሮቹ በጣም አማረሩ ና ኤብሊቲን ብዙን ጊዜ መጠቀም አቆሙ ማለት ነው ስለዚህ ይሄ ሊሚት አድርገው ስለዚህ ኤብሊቲ ብዙም አያምርም ማለት ነበረ ለዊንዶስ የተለየ እይታ ነበረው ለማኪንቶች የተለየ ነው ለሊኒክስ የተለየ ነበረ ይሄ ማለት ዲፕረስሊንግሊ ነው እንደገና ደግሞ ብዙ አይነት በጎች ተገኝተውበታል ማለት ነው በኤብሊቲ ዩዘር ኢንተርፌስ ላይብራሪ ውስጥ ስለዚህ ዲቨሎፐሮች ብዙ ጊዜ ኮምፕሌን ያደረጉ ነበረ አንዴ ከጻፍን በኋላ ብዙ ጊዜ በተለያየ ቦታ ደግሞ ዲበግ እናደረገው ነበረ ዲበግ ኤሪ ወር ራት ንስ ዲበግ ኮንትራክት ከጃቫ ገን ስናየ ራት ንስ ራን የሚለውን ነገር ትንሽ ያጎድለው ነበረ ስለዚህ ይህን በማየት ጃቫ በሰብ ማይክሮ አንደር እያለ ማለት ነው አዲስ ላይብራሪ ክሬታ አድርገ ስዊንግ ስዊንግ ሴንትራል አይዲያው ምንድን ነበረ እነዚህ በናቲቭ ኮንትሮሎች ከሚደረግ የራሱን የሆነ ሉክ ፊል ያለው በእያንዳንዱ ፕላትፎርም የራሱ አይነት ሉክንድ ፊል እንደ መሰረት የሚሆን በተኖችን የተለያዩ ሽፕ ያላቸውን ኮንትሮሎችን ለመስራት የሚያስችል ሆኖ ተቀረጸ ማለት ነው ኦፍኮርስ ዲስ ኦል ፔንቲንግ ግን ስሎው ያደረገዋል ማለት ነው ኮዱን ራን በደንብ ፋስትሊ ራን ማድረግ አይችልም ምክንያቱም ስዊንግ የራሱ የሆነ ኮንትሮለሮች ስለነበሩት ነገር ግን ኮምፒውተሮቹ ከጊዜ ወደ ጊዜ በጣም ፋስተር እየሆኑ በመጡበት ጊዜ ስቲል ስዊንግ አግሊ ነው ይሉታል ምክንያቱም ስዊንግ የራሱን የሆነ ሉኬንድ ፊልም ስለሚጠቅም ወይም ሉኬንድ ፊልም ደግሞ ራሳቸው መስራት ስላለባቸው አንዳንድ ፕሮግራመሮች ኒፊ የራሳቸውን ሲሰሩ አሁንም አግሊ ነበረ ማለት ነው ብዙም አያምርም ማለት ነበረ የራሱን ኮንትሮሎች ስለሚጠቀም እንደገናም ደግሞ በአኒሜሽን እና በፋንሲ ኢፌክቶች ደግሞ ትንሽ የጥራት ነበረበት በስዊንግ ላይ ግራፊክስ ነ ራን የምናረገው የራሳችን ኮዶች ጽፈን ማለት ነው የተለያዩ ፋንሲ የሆኑ የሚያማምሩ ዩዘር ቱልኬቶች አልነበሩትም ማለት ነበረ ለዛ ነው አዶቢ ፍላሽ ወይም የአዶቢ ፕሮዳክት የሆነው ፍላሽ ፕሌየር በየብሮውዘሮቹ በየተለያዩ ኮምፒውተሮች ፕላትፎርሞቹ ዘልቆ ሊገባ የቻለው ፍላሽ የር ኢፌክት ስለነበረው ነገር ግን የምታውቁ ከሆነ ወደ ኋላ አካባቢ ላይ ይህ አዶቢ ፍላሽ ፕሌየር በጣም ብዙ የሴኩሪቲ ቶሎች ወይም በግሶች ስለነበሩት አዶቢ ራሱ አዶቢ ፍላሽ ፕሌየርን አፕዴት በማድረግ እና አዳዲስ ፊቸሮችን ሪሊዝ ከማድረግ ተቆጥበዋል ማለት ነው ስለዚህ በዛን ወቅት ለአደቢ ፍላሽ ኮምፒተር የሚሆን ጃቫ ሰን ማይክሮሲስተም 2007 ጃቫ ኤፌክስ የሚባል አዲስ ፕላትፎርም ወይም ላይብራሪ አዘጋጅቶ አመጣ ማለት ነው ስለዚህ በጃቫ ፕሮግራሚንግ ላንጉጅ የሚሰራ እንደገናም ደግሞ የራሱ የሆነው ጃቫ ኤፌክስ ስክሪፕት የተሰኘ ፕሮግራሚንግ ላንጉጅም ይዞ መጥቷል ማለት ስለዚህ ጃቫ ኤፌክስን ድሮ በመጀመሪያው ሪሊዝ የምንጠቀመው ጃቫ ኢፌክስ ስክሪፕትን ጃቫን በመቀላቀል ነበር የምንጠቀመው ነገር ግን ይሄ ነገር ብዙን ጊዜ በፕሮግራመሮቹ ተቀባይነት አልተገኘም ምክንያቱም አዲስ ፕሮግራሚንግ ላንጉጅ ልንማር ነው የሚል ወቀሳ ስለነበረ በዛ ምክንያት አዲሱ ጃቫ ኤፌክስ ቱ ኦ ሙሉ በሙሉ በጃቫ ብቻ የሚሰራ ላንጉጅ ነው በቅ ማለት ስለዚህ ጃቫ ኤፌክስ በጣም የተለያዩ አኒሜሽን እና ፋንሲ የሆኑ ኢፌክቶችን ፕሮግራመሮቹ ቆንጆ ቆንጆ የሆኑ ግራፊክሶችን መስራት አስችሏቸዋል ነበር ማለት ነው ለዚህ በፊት ጃቫ ኤፌክስ ዋን ፖንት ዋን እንዳልኳችሁ ጃቫ ኤፌክስ ስክሪፕት የሚባል ነገር መተሰራ ስላለበት ብዙም ፕሮግራመሮች ተቀባይነት አላገኙም ሊሰሩበት አልፈቀዱም ማለት ነው በ2011 ግን ጃቫ ወደ ራክል ከገባ በኋላ ጃቫ ኤፌክስ ቱ ፖንት ዜሮ የሚባል አዲስ ቨርዥን ተለቀቀ በጃቫ ብቻ ስለዚህ አዲስ ሰፓሬት የሆነ ፕሮግራሚንግ ላንጉጅ ማወቅ ሳይጠበቅባቸው ተለቀቀ ማለት ነው ስለዚህ ጃቫ ሰን አፕዴቱ ሲለቀቅ ጃቫ ኤፌክስ ቱ ፖንት ቱ ወይም ቱ ፖንቱ አብሮ በንድልድ ሆኖ ከጄዲኬ እና ከጂአር ጋር ሊለቀቅ ችሏል ማለት ነው ስለዚህ አሁን ጃቫ ኤፌክስ ኤት ላይ በጃቫ ኤት ውስጥ የተካተተው ይህን ነገር ይይዟል ማለት ነው ስለዚህ ጃቫ ስጭኑ በዛው ጃቫ ኤፌክስ አለ ማለት ነው ባዲፎልት ስለዚህ ኦፍኮርስ ፍላሽ አሁን ፍላሽ የአዶቢ ፍላሽ ብዙ ባድ ሜሞሪ ያለፈው በብሮዘሮች እና በተለያዩ ሞባይል ዲቫይሶች ስቲል አለ ለፋትስ ክላይንቶች እና ለዲስክቶፕ ዲቨሎፐሮች የሚሆን ነበረ አሁን ግን ጃባ ኤአርኤም ፕሮሰሰሮች ላይ ራን ስለሚያደርግ ለተለያዩ በመኪና ውስጥ ላሉ ለኪዮስክስ ላሉ የትኛውንም አይነት ኤሌክትሮኒክስ ዲቫይስ ላይ ራን የሚያደርግ በደንብ የሚያምር ፕሌየር ለምሳሌ መኪና ውስጥ ተች ስክሪን ያላቸው መኪና ውስጥ ብትገቡ የፕሌየር ምናምን ካላቸው በጃቫ ኤፌክስ የተሰሩ ናቸው ማለት ነው በጣም የሚያምሩ ግራፊክስ ልክ ሙዚቃው ሲዘፍን የተለያዩ አይነት ፋንሲ ኢፌክቶችን የሚያሳይልን ከሆነ ጃቫ ኤፌክስ ነው በጃቫ ኤፌክስ እንደዛ አድርገን መስራት እንችላለን ማለት ነው ስለዚህ የተለያዩ ቦሪንግ የሆኑ ቢዝነስ አፕሊኬሽኖችን በጃቫ ኤፌክስ ቆንጆ አርገን ሰርተን ሞባይላችን ላይ አንድ ከጻፍን በኋላ ኤፌክስ ሞባይል ላይ ራን ያደርጋል ቲቪ ላይ ራን ያደርጋል ኤኒ ኤሌክትሮኒክስ ዲቫይስ ላይ ኢንክሉዲንግ ኮምፒውተርስ ኢንክሉዲንግ ብሮዘርስ ላይ ራን የሚያደርግ ነው ስለዚህ ጃቫ ጃቫፊክስ ዊል ኮንቲኒዩ ያደረጋል ማለት ነው ጃቫ ኤፌክስን ስንሰራ በጣም የሚያምር ግራፊክሶች ነው የምታዩት ኮንጆ የሆነ ሶፍትዌር ተሰራላቸው ማለት ነው ስለዚህ ኔክስት ታይም ፍሮም ሲም ቢውልደር የሚለውን ጃቫ እናያለን ለዚያ ሬው ይብቃን መሰግናለው ሲያ ቻው